ሲፈጠር ሰው ነው እጹብ ድንቅ የሆነ ነገር ነው ማሰብ ያለበት በዛው ልክ ነው መመላለስ ያለበት በዛው ልክ ነው ማንነቱን ያጣለት ብዙ ክፉ ነገር ይሸከማል ለምሳሌ አንድ ሰው ሁለት ሰው ነው እየተጓዙ አንደኛው ሰው በጎርፍ ውስጥ ጊንት በጣም ታማለች ጊንት ታቃላች አይደል በጣም ተታመ ነገር ናት ስትናደፍ እና ጊንት ጎርፍ ሊወስዳት ስትሰቃያ እጁን ዘርግቶ ሊያድናት ሲሞክር ነደፈች በጣም ያማል ታቃላችሁ በጣም አማሞ እና ትንሽ ቆይቶ ሲያያት በጣም ተሰቃያለች አሁን ድጋሚ ሲዘረጋ ነደፈች እና ከጓደኛው ከጎኑ የነበረው አንተ ሞኝ ያልገባ እሷ ለትገልህ የሞከረች አንተ ለታደናት ራስን ታስጠቃለህ ብሎ ነቀፈው ሰደበው ሞኝ ያልገባሃል ያኛ ሰው የገን ሸሚዙን ቀዶ እጁን ተቀለለና ሶስተኛ ጊዜ ሲሞክር አዳናት እና ለጓደኛው አንተ ብዙ ጊዜ ጊንጦች ሲታይ ጊንጥ ትሆናለህ አለ እኔ ሰው ነኝ የተፈጠርኩት ለማዳን ለማሻገር ለማብቃት ለመርዳት ነው ጊንጥ ደግሞ የተፈጠረችው ጥቃት የተሰነዘረስ ይመስላል ለመንደፍ ነው እሷም ስራዋን የሰራችው እኔም ስራዬን የሰራው ማዳን ስራዬ ስለሆነ ለምንድነው አንተ አንዴ ተጠቃህና ጊንጥ ሁን ብለህ መከረኝ የኔ ተግባር ማዳን ሆኖ ሳለ ስትሞት አይቼ ዝም እንድል ለምን ትመክረኛለህ ግልጽ ነው ክፋት ስታዩ ያንም ለማድረግ ምትሞክሩ ከሆነ ተሸንፋችኋል ማለት ነው ክፋት ስታዩ እናንተ እንደሰው መመላለስ መቻል አለባችሁ